በዛሬው ቪዲዮአችን በጣም እድለኛ የሆኑና ፈጣሪ ያተረፋቸው ሰዎችን የምንመለከትበት ይሆናል። ላይክ በማድረግና አዲስ ሆናችሁ ሰብስክራይብ በማድረግ አብረን እንቆይ። እነዚህ ቬንዲንግ ማሽኖች ከነዚህ በፊት ቀደም ብለው ተንጠልጥሎ የነበሩትን ሁለት የለስላሳ ጠርሙሶች በምን አይነት መንገድ እንደሚያወጡ ተመልከቱ። Purchase A9 douche douche secure all three. Jeremy, how do you reckon it's going to happen? Let's have a look. Oh! Go for that one. Go for that one. Oh. Oh, what? በዚህ ቪዲዮ ከሁሉም በተለየ መንገድ እድለኛው ሰው ይሄ ባለሳይክል ነው። ይህቺም በጣም እድለኛዋ ሴት ናት። በአናቷ ላይ የሚሄደው ፕሌን ተመለከታችሁት? ሪል ነው። በጨለማ የሚጓዙት እነዚህን እድለኛ ፈረሶች ደግሞ ተመልከቷቸው። አሁን የማሳያችሁ ተከታታይ መኪናዎች ትረፉ ቢላቸው ነው። ሁሉም መኪናዎች በተለያየ አደጋ መኪናቸውን ከመጎዳት ነው የተረፈው። Olha a escola, eu ia você chamar em que dormeta. Olha, se nós falamos nós trans cedo. ባለቤቱ በእውነት እድለኛ ነው አጠገቡ በመኖሩ። ቬንዲንግ ማሽኖች ከስንት አንድ አጋጣሚ ሳንቲሞችን መልሰው ይተፋሉ። ይህ መኪና ድሪፍት እያደረገ ሳይሆን ከቁጥጥር ውጭ ወጥቶ ነው። ቪዲዮዎቹ ከተመቻችሁ ላይክ ማድረግና ሰብስክራይብ ማድረጉን አትርሱ። ሌላኛው በጣም እድለኛው ሰው ደግሞ ይሄ ነው። ይህ ግዙፍ ድንጋይ ከዚህ ከምትመለከቱት ግዙፍ ተራራ ላይ ተንደርድሮ ይወርዳል። ነገር ግን በተፈጥሮ አቀማመጥ መሰረት ቤቱን ጎኑን ብቻ ጭርፍ አድርጎት ሊያልፍ ይችላል። ስለዚህም ቤቱም ነዋሪዎቹም ሊተርፉ ይችላል። ይህ የምትመለከቱት የበረዶ ተንሸራታች እየተንሸራተተ በሚሄድበት ጊዜ አንድ በረዶ ስንጥቅ ብሎ ሲወርድ ትመለከቱታላችሁ። ይህ የተንሸራተተው በረዶ አብሮት ይዞት ቢሄድ ኖሮ ህይወቱን ሊያጣ ይችል ነበር። ከገደል አፋፍ መትረፍ ማለት ልክ እንደዚህ ነው። Oh my God! Oh my God! Oh my God! Dude!
Oh, goddamn. ይሄ ሹፌር ይሄንን የመሰለ አደጋ መቼም በህይወቱ ይረሳዋል ብዬ አላስብም። ከእንደዚህ አይነት ሁኔታ ውስጥ ነው ህይወቱ የተረፈው። ይሄንን አስገራሚ ክስተት ተመልከቱ። ሹፌሩም በጫነውም የመኪና ብዛት እንዴት እንደተረፈ። ይሄ ፑል የሚጫወተው ሰው እድሉ ነው ወይንስ በጥበብ ተጫውቶ ነው? የሚሰማችሁን ኮሜንት አድርጉልኝ። በቤተሰብ ጨዋታ ወቅት ይህ ህፃን የመጀመሪያውን ጭልፋ ሲዘግን ተመልከቱት። ጨዋታው የነበረው በጭልፋ ብሮቹ መዝገን ነበር። ሌላኛው በጣም እድለኛው ሰው ይሄ ነው። ይህ መስኮት ከየት እንደመጣ ባይታወቅም ግን ካጠገቡ እግዜር አትርፎት ሊወድቅ ችሏል። ሰውየውም የውሃ መረጨት ያክል ዝም ብሎ ስሜትን ተሰምቶታል እንጂ ምን እንደተፈጠረ እንኳን እስካሁን ሊያውቅ አልቻለም። ይህ እድለኛ ሹፌርን ደግሞ ተመልከቱት። በሹፌሮች ስህተት ወይም ደግሞ በተለያየ አጋጣሚ አደጋ ሲከሰት፣ ይህ ግን በተፈጥሮ አደጋ ነው የተከሰተው። ዛፉን ተመልከቱት። ይሄ ዛፍ ግን ከዛኛው ዛፍ የተሻለ ጸባይኛ ነው ማለት ይቻላል። ከመኪናው ጋር ያለውን ርቀት ተመለከታችሁ? ይህንን ቀይ ቀስት ተመልከቱት። ይህ ሹፌር ከዚህ አደጋ እንዴት እንዳመለጠ ተመለከታችሁት? በጣም እድለኛ ነው። እዚህ ምንም ማብራሪያ አያስፈልገኝም፣ ራሱ ይገልጽላችኋል። ይህ ደግሞ ከታች የምትመለከቱት ሰው ምን ያህል እንደተጨነቀ ማየት ግልጽ ነው። ይህንን ቪዲዮ የእድል ጉዳይ ነው ብለን እንያዘው ወይንስ እንዴት ነው? የዚህ መኪና ሹፌር ከምን አይነት ሰቀቀን ውስጥ ሊወጣ እንደሚችል አሰብኩት። ተመልከቱት ምን እንዳጋጠመው።
እንደዚህም አንዳንድ ጊዜ ያጋጥማል። ይሄ ሞተረኛ በእንደዚህ አይነት ፍጥነት ውስጥ ምን አይነት ነገር እንዳጋጠመው ተመልከቱ። መቼም የዚህ ስልክ ባለቤት ምን ያህል ቀኑ ብሩህ እንደሚሆንለት ግልጽ ነው። ልክ እንደዚህ የቁልፍ እድለኛ ሰው ማለት ነው። ከዚህ ጉድጓድ ውስጥ በሚገርም ሁኔታ ነው የተረፈለት። የዛሬው መሰናዶ ይህንን ይመስላል። በቀጣይ መሰናዶ እስከምንገናኝ ድረስ ቸር ሰንብቱ። Kan. Dervit